SBS Radio. يا ويت مدرك በአገር ውስጥ የተፈጸሙ የተነሱ የምተከስተው ያሉ ችግሮች አሉ። ይሄንን ቀደም ሲል በመጀመሪያው ክፍል ውይይታችን ላይ አንስተናል። ለዛም ለችግሮቹ ዋነኛ መንገዶች በጥቅሉ የተነሱት በእናንተ በኩል ለመደማመጥ ባሉታይ ባህላዊ ተጽዕኖች መኖር፣ ተስፋ ማጣት፣ በመንግስትና ህዝብ አለመተማመን፣ መንግስት ለህዝብ ከበሬታና ለማሳየት በህዝብ በኩል ህዝብ በለውጥ ፈላጊነትና በመንግስት በኩል ፍትሃዊ ያብት ክፍፍሎሽ አለመኖር ነው ብሏል። አሁን አገርቷ ካለችበት ላይ ተደርሷል። መንግስትም በጸፋቸው ጊዜዎች አውጇል። በርካታ ህይወቶችን በሂደት ውስጥ አልፈዋል። እነዚህ ምን አይነት አሉታዊ ተጽዕኖዎች አሳድረዋል እዚህ አውስትራሊያ ውስጥ ባሉ በተለይም በወጣቱ ዙሪያ የሚል አታያ ያለ በግልም ሆነ በቡድን በአውስትራሊያ ውስጥ በሚገኙ ኢትዮጵያውያን ወጣቶች ዘንድ? በቅድሚያ ዶክተር አማኑኤል። እሺ ከሳውን እዚ አውስትራሊያ ውስጥ ያለው ወጣቶች ላይ ያለው እንደምታ በጣም በሰፊው ጠለቅ ብዬ አላቀውም ወነቱን ለመናገር። ነገር ግን አንዳንድ ከሌሎች ሰዎች እንደሰማሁት ብዙ ያለ መገባባቶች ኢቭን እዚ ባሉት ወጣቶች ዘንድ ተፈጥሯል። እንዳልተገባም ቃል መለዋወጥ ድረስ እስከ መድረስ የሄዱበት ጊዜ አጋጣሚ እንዳላውቅ ሰምቻለሁኝ። ያንን ስናይ ግን ሁልጊዜ እኔ የምጠይቀው እዛ ሲፈጠር የሆነ ችግር መፍትሄ ሰጪዎች ነን ብለን ሁልጊዜ ኮሜንት የምናረገው ሰዎች እንዴት ነው ሶልቭ የምናረገው? እንዴት ነው ሶሉሽን የምንሰጠው? አሁን እኛ እዚህ እርስ በርሳችን ከምናደርገው ነገር ወደፊት ለእኛ ወይም መንግስት ተበላሽቷል ልክ አይደለም እያልን በምንናገርበት ጊዜ ለእኛ ሲሰጡ እንዴት ነው የምንሰራው የሚለውን ያሳየናል። እዚህ እኛ የምናደርገው ነገር እርስ በርስ አሁንም መጋጨት ነው፣ የኔን ሀሳብ ካልተቀበልክ ወየውልህ በቃ ነው እየተባባልን ያለ ነው። የተለያየ ሀሳብ ቢኖረን ኢትስ ኦኬ ምንም ማለት አይደለም። የተለያየ ሀሳብ ይዘን መስራት እንችላለን አብረን። ለምሳሌ እኔ ኢህአዴግን ካልደገፍኩኝ ተቃዋሚ ነህ እባላለሁ። ሀሳቤ ከተለየ ተቃዋሚዎቹ ጋር ደግሞ ሄጄ በዚህ ከሆነ ብዬ ከነሱ ለየት ያለ ሀሳብ ከሰጠሁኝ ኢህአዴግ ነህ ይባላል። ይሄን አይነት ባህል አዳብረናል። እዚህም በጣም የማየው ነው። ከብዙ ሰዎች ጋር ስወያይ የተለየ ሀሳብ ይዤ ከመጣው የእነሱን ካልመሰለ ወደ አንድ ግሩፕ የመክተት እንደ ሀሳቡን እንደ ሀሳቤ ቀያንተ ሀሳብ ነው እስቲ አብራራው፣ እስቲ ከኔ ሀሳብ በምን የተሻለ ነው ብለን ተቀባብለን ቁጭ ብለን የመወያየትን ባህል አሁን እዚሁ ነው መፍጠር ያለብን። እንደውም ነጻነት ባለበት ሁኔታ ውስጥ ኢትዮጵያ ውስጥ ያንን ነገር እንዲተገበር እየፈለግን ያለ ነው። አሁን ደግሞ እዚህ በነጻነት አብረን መኖር ካልቻልን ሀሳብ በነጻ በሚገለጥበት ቦታ ላይ ክርክርና ስድድብ ከሆነ መልሳችን ትልቅ ጥያቄ ውስጥ ያስገባኛል ማለት ነው የኛ ራሱ ያለን የአስተሳሰብ አቅም። ሲቲያና ባንቺስ በኩል እዚህ የተገነዘብሻቸው ነገሮች ምንድን ነው? የአገር ቤቱ ፖለቲካ እዚህስ ባሉት በተለይ በኢትዮጵያን ወጣቶች ዘንድ ምን አይነት ተጽዕኖዎችን አሳድሯል? አሉታይም ሆነ አዎንታዊ ተጽዕኖች እዚህ ሀገር እንደውም የባሰ እርስ በርስ ጥላቻ ነው ያለው ኢትዮጵያ ከማየው ማለት ነው። እዚህ ሀገር ሞር ዘረኝነት የጠነከረበት ነው። መጀመሪያ ሰው ሀበሻ ወይም ኢትዮጵያ ስታገኝ የመጀመሪያ የምትጠይቁት ወይም የምትጠያየቀው ዘር ሆኗል ማንነት ውጪ ማለት ነው። እና ሰምታይምስ ራሴ ግራ ይገባኛል። ለምሳሌ እኛ እዚህ ጋር አሁን አራት ሰዎች አለ የኔ ምን ዘር እንደሆነ በምንም አጣቀም ካልነገርኩ እሱም ምንም አላቅም አንተንም ጨምሮ ማለት ነው። which means አንድ ነን፣ ምንም የሚለየን ነገር የለም። እኔ ዘሬን ያስኩት ምናልባት ቤተሰቦቼ ከዛ ግሩፕ ውስጥ ተወልደው ስለመጡ በቃ just a family branch ነው እንጂ ሊሆን የሚችለው ማንነታችንን የሚገልጸው አይደለም። ማንነታችን ሁላችንም ማይቼ easily ኢትዮጵያዊ ነው ልል እችላለሁ እንጂ ይሄ እንደዚህ ዘር ነው ወይም ይሄ እንደዛ ዘር ነው ልል አልችልም። ስለዚህ እዚህ ሀገር ያለን ሰዎች ወይም ያሉ ሰዎች ሌሎችንም ጨምሮ ሞር ዘረኝነትን በጣም አጥብቀን ወደናል። ያ ደግሞ የትም አያደርሰንም። ስለዚህ አንዳንዴ ዘረኝነትን እዚህ አጥብቀን የምንጣላ ከሆነ ሶ ለምንድን ነው ኢህአዴግን እዛ የምንኮን ነው? ኤግዛክትሊ አንድ አይነት ነገር እኛው ራሳችን እያደረግን እያየን ማለት ነው። ስለዚህ ኢህአዴግን አታደርግ ወይም ደግሞ አንፈልግም ብለን የምንቃወመውን ነገር ራሳችን የምናደርግ ከሆነ ምንም ልዩነት የለንም። ስለዚህ መቼም ቢሆን ለውጥም ልናመጣ አንችልም ማለት ነው። ስለዚህ እዚህ ያለነው ወጣቶች መጀመሪያ አንድነታችን
መጠንከር አለበት አንድ ስንሆን መስማማትም መግባባትም ሊኖርን ይችላል በሐሳብ ደረጃ ደግሞ አይ ቲንክ ኤክስፒሪየንስም ስለሌለን ሊሆን ይችላል ምክንያቱም ኢትዮጵያ ውስጥ አይተን ከሆነ መንግስት እየተቀየረ ያለው ወይም ለውጥ እየመጣ ያለው በጣም በረጅም ዘመናት ውስጥ ነው በዛ ዘመናት ውስጥ ደግሞ ፓርላመንት ውስጥም ስናይ የተለያየ ኦፖዚሽን ፓርቲ ኖሮ እርስ በርሱ ሐሳብ ሲለዋወጥ ሲጋጭ ሶሉሽን ሲያመጣ ምንም አይተን የምናውቀው ነገር የለም ስለዚህ እዚህም ሀገር ሁላችንም ልክ አሁን 100% በተወሰደው ኢህአዲግ የኔ ብቻ ነው ትክክል በሚለው እኛም እያንዳንዳችን እንደዛ አይነት ባህሪ ዴቨሎፕ ያደረግን ይመስለኛል እኔ መነሳለሁ የራሴን ሐሳብ አቀርባለሁ ሌላ ከተቃወመ ልክ እሱ እንዳለ ኢህአዲግ ነች ከተቀየር ተቃዋሚውን ከኦፖዝ ካደረክ ወይ ኢህአዲግን ኦፖዝ ካረክ ደግሞ የሆነ ነገሩን ክሊርሊ አይተክ ኖ ይሄ ትክክል አይደለም ትል ከሆነ እሱ እንዳለ አሁንም እዛኛው ግሩፕ ላይ ይወስዱሃል ማለት ነው ስለዚህ ባህላችንን መቀየር አለብን ኤግዛክትሊ ኢህአዲግን እንደዚህ ማድረግ የለበትም 100% ማሸነፍ የለበትም እያልን እኛም የራሳችንን ሐሳብ 100% መስማት አለብን የሚለው ነገር ማሰገድ አለብን ደሞ ሐሳብ የተለያየ ሐሳብ መኖር እኮ በጣም ጥሩ ነው ብዙ ለውጦች ሊኖሩ ይችላሉ አንድ ሐሳብ የተለያየ አንድ የተሻለ ይገኛል ስለዚህ እርስ በርሳችን አይ ቲንክ ሪስፔክት መደራረግ አለብን የያንዳንዳችን ሐሳብ ኢንጂነር ሚካኤልስ ገርቤት ውስጥ ተፈጥሮ ያለው የፖለቲካ ተጽዕኖ እዚህ ምን ያሳደረው የአውንታዊ ወይም ሆነ አሉታዊ ተጽዕኖዎች አሉ በአውስትራሊያ በተለይም በወጣት ኢትዮጵያውያን ዘንድ እኔ ከነሱ በተለየ አይን ነው የማየው ለምን ኦፖርቹኒቲዎችን ፈጥሯል እላለሁ ለምን በግራና በቀኝ ያሉ የፖለቲካ አመለካከቶች ወደ አንድ መስመር መጥተው ሶሊዳሪቲ የፈጠሩበት ጊዜ መሆን አሁን ነው እርግጥ ያንስን ችግሮች የሉ ማለት አይደለም ችግሮች አሉ ይኖራሉ ግን እነዛን ችግሮች የምንፈታው በመነጋገርና ቁጭ ብሎ በሰለጠነ መንገድ በመወያየት ነው ልክ እኛ እንደምናደርገው ፓናል ዲስከሽን ኮሚኒቲ ደረጃ ትልልቅ ልደሮች ቁጭ ብለው የሚወያዩበትና ሃርሞኒ የሚፈጥሩበትን መንገድ ማመቻቸት ነው ለእኔ ኪ ፖንቱ ሶሊዳሪቲ ፈጥሯል ለምሳሌ አሁን ኦልሞስት ወደ አንድ አመት ነው በኦሮሚያ የተካሄደው አለመረጋጋት ብዙ አመት ወደ አማራው ክልል ሲሄድ እንደገና ወደ ደቡብ ክልል ሲሄድ እዛ ክልል ውስጥ የነበሩት ህዝቦች ዛሬ በጋራ እየወጡ በቃ እኛ የምፈልገው ሰላምና አንድነትን ነው እስከ ዛሬ ልክ መንግስትም እንዳለው እሳትና ጭድ የነበሩ ህዝቦች እንዴት በአንድ ላይ ልናያቸው እንችላለን ከማለት ደረጃ የደረሰበት ጊዜ ነው ለእኔ ትልቅ ኦፖርቹኒቲ ይፈጥሯል ይህን ስል ምንድን ነው ኦፖርቹኒቲውን በጥንቃቄ ይዘን ለሀገራችን የሚበጀው ነገር በጥንቃቄ አይኖ ብዙ አዳፍራሽ የሆኑ አመለካከቶች ሊኖሩ ይችላሉ ግን እነዛን ወደኋላ አድርገን ህዝቡ የምጠቀምበት ዛሬ ህዝብ መስዋዕትነት የከፈለው ያ ወደ ሌላ አቅጣጫ ሳይቀየር ግብ እንድመታ ሁላችንም መስራትና መረባረብ ይገባናል አይኖ እንኳን 100 ሚሊዮን ባለበት ሀገር አይደለም እዚህ አውስትራሊያ 20 ሚሊዮን ባለበት ሀገር ብዙ አመለካከቶች አሉ ብዙ ማለት አሜን አውስትራሊያ ራሱ ማልቲካልቸራል ሀገር ነው ሀገራችንም እንደዛው እና ነገሮች አይሆኑም ለምን እንደዚህ አይነት አስተሳሰብ ይኖራል ብለን ከምናተኩር ይልቅ አቅርበን ወንድሜ እህቴ ምንድን ነው ችግሩ እስቲ እንነጋገር እንፈተዋለን አሁን ግን ያለነው በጣም ክሪቲካል ታይም ላይ ነው ስለዚህ ይህም በመነጋገርና እንዳይደገም ጋራንቲዎችን አስቀምጠን መሄድ አለብን ጋራንቲው ደግሞ ምንድነው መደማመጥ ነው ሌላ ነገር አይደለም የኔን ሀሳብ ተቀበል የኔ ራይት ነው ማለት ሳይሆን ባህሎችንና ሴቶችን በጋራ መቆራኘት ለምሳሌ አንድ ኤግዛምፕል ልስጥ በእሬቻ ላይ የተፈጠረው ግድያ ብዙዎችን ነው ያቆሰለው ወንድሞቻችን ከአማራ ክልል ሄደው ፓስፖርት ሳረጉ እንዳረጉ ታስረዋል እነሱም ተገለዋል እና እንደዚህ አይነት ሶሊዳሪቲ የሆኑ አፌቶች በጋራ እኛ ብንችል እዚ አውስትራሊያን ውስጥ ያለነው ኢትዮጵያኖች ብንችል የጋራ የሆኑ አፌቶች ማድረግ ዳዝን ማተር በክርስትናው መስቀል ይሆን ወይም ጥምቀት ይሆን በእስላሙም እንደዛው ወይም በካልቸር ደረጃ እንኳን ስንሄድ ሬቻን ራሱ በጋራ የምናከብርበትን ወደከትነት ከያዝንና ካሰብንበት አይ ቲንክ ትልቋን ኢትዮጵያ በጋራ የምገነባበት ቀን ሩቅ አይሆንም ይህን ስል ምንድን ነው በኢትዮጵያዊነታችን መጀመሪያ ማመንም ያስፈልጋል ግን አንድ ደግሞ ቅሬታ አለኝ በዚህ በሀዘን ወቅት ዚፐር ወስተን አውስትራሊያ እኛ በሀዘን ላይ ተቀምጠን ግራ በማጋባኝ ሁኔታ
የኢትዮጵያ አምባሳደር ከዚህ ተገኝተው ያሳዩት ትዕይንት ጥሩ አልነበረም። በዚህ ሰዓት ላይ መንግስትም እንኳን ብችል እኛ ወደ ብስጭት ውስጥ መጥተን ሳይሆን ሶሉሽኑን ይዞ ማቅረብ ሲገባው መላነትና ወጥቶ መጨፈር እትሌኒ ከአንድ አምባሳደር አይጠበቅም። እና አዝኛለሁ፣ ኢትዮጵያ ውስጥ መንግስት ሶሉሽኑን ይዞ መምጣት መቻል አለበት። ዘላቂያዊ የሆነ መንግስት ሊኖርም አይችልም። በዓለማችን ጋር መንግስት ይሄዳል፣ ህዝብ ይኖራል። ግን ህዝብ ደግሞ ዋስትና ሊኖረው ይገባል። የህዝብ ዋስትና ምንድን ነው? ሬኮንሲሊየሽን እና መግባባት። አንዱ ስትበደል አንዱ ማዘን መቻል አለበት። የምንመጣው ለውጥ ለሁሉም ኢትዮጵያዊ መሆን መቻል አለበት ብዬ ነው የማምነው። በረከት፣ እንደዚሁ በኢትዮጵያ ውስጥ ያሉትን ችግሮች ቀደም ሲል እንደተናገርንባቸው ሁሉ አሁንስ እዚህ ባሉበት ባሳለፉት በእርግጥ አጭር ጊዜ ነው፣ በአራት ዓመት ተኩል ጊዜ ውስጥ ሁን በቅርብ የተከሰተው ሁኔታ ምን ያህል ተጽዕኖ አሳድሯል ኢትዮጵያውያን ወጣቶች ላይ? እዚህ አካባቢ በእርሶ ግንዛቤ መሰረት ምን ያህል ተጽዕኖች አሳድሯል ይላሉ? ብዙ ተጽዕኖ አሳድሯል ላለው ኢንጂነር ሚካኤል ከተናገረው በተቃራኒ ለሶሊዳሪቲ ኦፖርቹኒቲ ፈጥሮ ነበር። አዎ፣ ግን ሶሊዳሪቲን አልፈጠረም። በጣም እንደውም ካየነው አንድነት ፈጥሯል ብለው የሚያወሩ ሰዎች አንድነቱ የእውነት አንድነት አልነበረም። እንደው ዝም ብለው ተነስተው የጠላቴ ጠላት ብለው የማይሆን ጋብቻ ፈጥረው አንድ ለማስመሰል ሞክረው ነበር እንጂ አንድነት የሚባል ነገር እንደውም ቶታሊ የለውም። ምክንያቱም እነሱ ሰዎች ራሳቸው አሁን በዚህ በውጭ ያሉ ስላሉት ሰዎች ነው የምናወራው እና ኢህአዴግን ከሚከሱበት ነገር በባሰ ሁኔታ የሚታዩበት ብዙ ነገሮች አሉ። እነሱ ሲናገሩ እንደነበረው የግድ ሁላችንም አንድ አይነት ማሊያ ካለበስም መነጋገር የምንችልበት ጊዜ አይደለም አሁን ያለንበት። አንድን ሀሳብ ስንደግፍ ሀገር ውስጥ በደል አለ ብለን ስንናገር እኔም የራሴ የሆነ አቋም ኖሮኝ የተለያዩ ሰዎች የተለያዩ አቋም ኖሯቸው መነጋገር ካልቻልን አንድነት ምን አይነት አንድነት እንደሆነ አይገባኝም። ለእኔ አንድነት ምናልባት እንደው ካነሳን ኢትዮጵያ ፓርላማ ውስጥ ሊሆን ይችላል ያለው እንጂ ሌላ የትም አይነት ቦታ ላይ ልናገኘው አንችልም። እዛም 100% አንድ ፓርቲ ስላለ ምናልባት እነሱ ጋር አንድነት ሊኖር ይችላል፣ አንድ አይነት ሀሳብ ሊኖር ይችላል። ግን በእኛ መካከል እንኳን አሁን አንድ አይነት አንድነት የለም። አንድነት ላይ የመጣላት ሳይሆን ግን የተለያየ ሀሳቦችን የማንቀሳቀስ ነገር ነው እና እነዛ ነገሮችን የሚያበረታታ ማህበረሰብ እስካልመሰረትን ድረስ እነዛን ነገሮች እርስ በርሳችን ማበረታታት ካልቻልን ምንም አይነት ለውጥ አናመጣም። አንድነቱ ትርጉም አይኖረውም። ሁላችንም አንድ አላማ ቢኖረን የተሻለች ኢትዮጵያ መፍጠር ቢሆን አላማችን፣ ግን የተለያየ አቋም ኖሮን በዛ ተስማምተን መኖር ስንችል ነው አንድነት አለን ብለን መናገር የምንችለው። እና በውጭ ላለው አጋጣሚው ምንም የፈጠረው ነገር አለ ብዬ አላስብም። እንደውም የባሰ መከፋፈልን ፈጥሯል ብዬ አስባለሁ። ይገባኛል። ሱኬት ተነስቶ ያለ እንደቻለ ኮምፕሊት አንደርስታንድ አደረገዋለሁ። መልስ መስጠት የምፈልገው ኢትዮጵያ ያለችበትን ሁኔታና ያለችበትን ቦታ ማለት አለብን። ምክንያቱም በአሁኑ ሰዓት ሁሉም አንድ ባንዲራ ይዞ ለወጣ አችልም። ያየነው ነገር ነው። ሁሉም በአንድ ቋንቋ ልናገር አይችልም። አዲስ ፖንስታል ነገር ግን ዲፈረንሳችንን ይዘን አሴታችንን ይዘን የስ እንዳልከው በአንድ ጥላ ስር መሰለፍ አለብን። የስ ያ ማለት ምንድን ነው? ግለሰቦች ያን የማይፈልጉም ሀይል ሊኖር ይችላል። እንደምታውቀው ጂኦፖለቲካሊ ኢትዮጵያን አንድነት የማይፈልጉ ሀገራትም ሊኖሩ ይችላሉ። እና የአንድ ወይም የአንድ ቡድን አመለካከት ወይም እንትን ሁሉን ያንጸባርቃል ብዬ አላምንም። እና ወደ ሰፊ መሆን ያስፈልጋል። የኢትዮጵያን አንድነት የምንፈልግ ሰዎች አንድ ነገር በተጫረ ቁጥር ራሳችንን ወደዛ አመለካከት ውስጥ መንት ማድረግ የለብንም። በወረሰብ የሆነ ቻሌንጅ መፍጠር መቻል አለብን። ለሚወረወረው ቃል ቻሌንጅ ኢኳሊ ቻሌንጅ የሆነ ይበቅ ያስፈልጋል። እና ያ ደግሞ ነገሮች እንዲህ ላደረጉ ይችላሉ ብዬ ነው ማምነው። እና ስን አንድነት የለም ብንል ችግር ላመጣብን ይችላል። አሁን በውይይቶቹ ላይ እንደተነሱት በአንድ በኩል እንዳውም ቅድም በአማኑኤል የተለየ ሀሳብን እዚህ ውጭ ሀገር ምዕራቡ ዓለም የሰለጠነው ዓለም ውስጥ እንኳን እያለን የሀሳብ መስተናገድ በሚታይበት ሀገር ውስጥ እኛ ግን የተለያዩ ሀሳቦችን ማስተናገድ አንችልም፣ የውይይት ባህል የለንም፣ ኢትዮጵያ ውስጥ ማየት የማንፈልገውን እዚህ ራሳችን እየተገበርነው ነው ብለዋል። በሌላ በኩል ሲቲያና እንደዚሁ በተለይም ዘረኝነት ሰፍኗል እና ከአንድነታችን ይልቅ ልዩነታችን በዘር ላይ እየሰፋ እየመጣበት ሁኔታ ስላለ የአስጊ ሁኔታ ነው የሚል አለ። ሚካኤል በኩል ሁኔታዎች እንዳውም መልካም እድሎችን ፈጥረዋል የሚል አተያይ አለ። በበረከት በኩል አሉ የሚባሉት አንድነቶች እውነተኛ የሆኑና ጠንካራ ሳይሆኑ ሱፐርፊሻል የሆኑ ናቸው የሚል አተያይ ተሰንዝረዋል። እነዚህ ሁሉ ሁኔታዎች ባሉበት በዚህ በተለይ በአውስትራሊያ በሚኖሩ ወጣቶች ዘንድ የአሁን የተጠቀሱትን ችግሮች ቀርፎ
አሉ የተባሉትን ጠንካራ ጎኖች አግዝፎ መፍትሄ ለማምጣት በአንድ ላይ ለመቆም ምን መድረግ አለበት? በተግባር እዚ ያለው ወጣት በየስቴቱ ወይም በየክፍለ ሀገሩም ሆነ እንደዚሁ በአገር አቀፍ ደረጃ በአውስትራሊያ ደረጃስ ምን ማድረግ አለበት? በምን መልክ ነው የበለጠ ጠንካራ የሆነ ንቁት ሳትፎ ያለው ወጣት ማህበረሰብ መገንባት የሚቻለው የሚላታ ያለ? ምክንያቱም ዲሞክራሲ ማለት ሳትፎ ነው። ሳትፎ የለበት ዲሞክራሲ አይኖርምና ዶክተር አማኑኤል ብዙ ችግሮችን አንስተናል፣ ግን ብዙ አጽንኦት ሰጥተን ማውራት ያለብን እንደሚመስለኝ መፍትሄዎቹ ላይ ነው። መጀመሪያ ሲጀመርም እንዳነሳው ካሳውንና አሁንኛ የሚያስፈልገን ብዬ ማስበው እስከዛሬ ላይ አልሞከርናቸው ነገሮች በልዩነት መስማማት ነው። የተለያየ ሐሳብ ኖሮን ተስማምተን መሄድ ነው። ሌላው ምንድነው ጦርነት ሳናነሳ አለመግባባት እንችላለን። መደባደብ ወይም ጦርነት ማንሳት አያስፈልገንም። ተስማምተን ተዋይተን ለመውጣት መዘጋጀት ነው እንጂ ስሜት የሞላው የተጋጋለ አይነት እኔን ካልሰማህ እለቅሃለሁ ምናምን የሚለው አይደለም። አሁን ሌላው ደግሞ ማሰብ ያለብን አሁን ገና ዛሬ ችግሩ ሲመጣ በአንድ ቀን ችግሩን ለመፍታት ተቀይረን እንመጣለን ማለት ከባድ ነው። እስከ ዛሬ የነበረን ታሪክ እንዴት ነው? እውነት በግልጽ እንነጋገር ከተባለ ኮሚኒቲያችን ስንት ቦታ ተቆራርጦ ነው ያለው? በቸርች ብንሄድ፣ በሃይማኖት ቦታ ከእንደገና በኮሚኒቲ ደረጃ ራሱ ብንሄድ እንዴት ተሰባስበን ነው እየሰራ ነው ያለ ነው? ኳስ ሁለት ሶስት ቶርናመንት እያካሄድን ዛሬ የሆነ ችግር ሲመጣ ሃው ኦነርስ በአንድ ቀን ጤል እንሰጥ እንችላል? እኛ ራሳችን ሬዲ ነን ነው ተዘጋጅተናል ይላል። ለመዘጋጀት መጀመሪያ ችግሩ ሳይኖር ነው ማንነታችንን በሂደት መቀየር የነበረብን። እና አሁንም መክረው ምንድን ነው በቃ ያለንን ችግር እንቀበል። የመፍትሄው ግማሹ ችግርን መቀበል ነው፣ አምኖ መቀበል ነው ይባላል። ስለዚህ በድፍረት የስ እንደ ኢትዮጵያዊ ችግር አለብን፣ ታሪካችን የረሃብ ነው፣ ታሪካችን የድህነት ነው፣ መካድ የለብንም። በቃ ያንን ካላመንን ለማሻሻል አንሄድም። ስለዚህ አሁንም ያለን ታሪክ እስከ ዛሬ ነበረን ኢትዮጵያ ውስጥ የተፈጠረው ነውጥና ችግር አመፅ ሳይከሰት በፊት እኛ ምን እየሰራን ነበር? አሁን እዛ ያ ችግር ስለተፈጠረ ነው ሰው ሁሉ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ጎሳ የኔ እንዲነኝ ማለት የጀመረው። እስከ ዛሬ ምን እየሰራ ነው? እሱን ነው ማሰብ ያለብን። አሁን እንቀበል እውነታውን፣ እየሰራን አልነበረም። አሁን ግን ጥያቄ ተጠየቅንበት ሰዓት ነው። ሳንዘጋጅ ነው የደረሰብን እንዲህ ያለን ነገር። እስከ ዛሬ ስላልተዘጋጀን በቃ እውነታውን ተቀብለን ተሰብስበን ሁላችንም በቃ አሁን ካሁን በኋላ ይድሮ የነበረው ይብቃን፣ ይሄ እርስ በርስ በቂም ተያይዞ መገዳደሉ እንዲህ መሆኑ መቋሰሉ ይብቃን። ካሁን በኋላ ለራሳችን ቃል እንግባ፣ ከሌ ያድርግልኝ አይደለም። አሁን ብዙ ደግሞ ባህላችን የሚጠብቀው ምንድን ነው? ከሆነ ፓርቲ ወይ ከሆነ መንግስት ወይ ከሆነ ቦታ የሆነ ነገር እንጠብቃለን። ያ እንዳለ ሆኖ ግን የሚጀምረው ከኔ ነው፣ የሚጀምረው ከእያንዳንዳችን ነው። እኔ ምንድነው ኮንትሪቢዩት የማደርገው? አሁን የአውስትራሊያ ሶሳይቲ የአውስትራሊያ ወጣቶች ሲሰበሰቡ ምንድነው የሚሰጡኝ አይደለም ማድረግ ያለብኝ። እኔ ምንድነው ኮንትሪቢዩት ደግሞ የማደርገው? ስንሰበሰብ የአንድን ሰው ሀሳብ እኔ በትዕግስት ተቀብዬ ከእኔ ሀሳብ ጋር የተጣላ የተለያየም ቢሆን እንኳን ትዕግስተኛ ሆኜ ሰምቼ ያንን ሀሳብ በሌላ ሀሳብ እንዴት ነው መግለጽ የምችለው ብለን መምጣት ነው ያለብን። ስሜቴን እንዴት ነው ቤት ማስቀምጠው? ያለ ስሜት ስሜታዊነትን ሳይሆን ይዘን መምጣት ያለብን አሁን የሰላ አእምሮ፣ የሚያስብ የሚያመዛዝን እውቀቴ ካልሆነ ደግሞ ይሄ አንዱ ደግሞ እውነቱን ለመናገር ትልቁ የኢትዮጵያ ችግር ምንድን ነው? ፖለቲካ ኬስ ሲመጣ ሁሉም ኢትዮጵያዊ ፌስቡክ ላይም ስታይ፣ የትኛውም መታይ የሶሻል ሚዲያ ላይ ፖለቲከኛ ይሆናል። ከዚህ በፊት የፖለቲካ እውቀት ይኖረው ስለ ፖለቲካ ያስብ ያንብብ አይታወቅም። ሁሉም መጥቶ ሶሉሽን ሰጪ ይሆናል። ሁሉም ያችን በተለይ አሁን ፌስቡክ አለ፣ በጣም ጥሩ መጠቀም የምንችለውን ፌስቡክን ለመማማር መጠቀም የምንችለው አሁን ለመሰዳደብ ነው የምንጠቀመው። የራሴን ዝም ብዬ በድንገት ያሰብኩትን ነገር አምጥቼ የምናገርበት ነው የሆነው። ይሄንን ከምናደርግ እስቲ እንማማርበት፣ የማናቀውን ነገር ትተን ለሚያውቁት ቦታ እንልቀቅላቸው። ሁሉም ሰው አዋቂ ነው። ኢትዮጵያ ውስጥ የሆነ ነገር ሲፈጠር ሁሉም ኮሜንት አድራጊ ነው፣ ሁሉም የሆነ መፍትሄ ሰጪ ነው። እንዴት ነው ያወቅከው? አለሁ የክሬደንሻሉ አለሁ ያን የመስራት አቅሙ አለ ሆይ? እሱን ስትጠይቀው አይሆን ለመማርስ ዝግጅ ነን ሆይ? አሁን ይሄ ነው አውስትራሊያ፣ እንደ አውስትራሊያ ኢትዮጵያዊ ኮሚኒቲ የምመክረው ሰው ለመማር ዝግጁ እንሆን። እያንዳንዳችን ከሚያቅ ሰው ለመስማት አእምሯችንን ከፍተን እንምጣ። የተዘጋ ይዘን ሳይሆን የኔ እንዲህ ነው እሱ እንዲህ ከተናገረኝ አልቀበልም ሳንል ተዘጋጅተን እንምጣ። አዲስ አይዲያ ለመቀበል ለመለወጥ መዘጋጀት ከባድ ነገር ነው። መለወጥ እንዲሁ በአንድ ቀን የሚመጣ አይደለም። ተዘጋጅተን አስበንበት አምነን እለወጣለሁ ካላል ያ አይመጣም። ስለዚህ ኢትዮጵያ የምንለውጣት እኔ ስለወጥ ነው። ኢትዮጵያ እኮ የብዙሃኖች ስብስብ ናት። ሁላችንም እንደ ሪስፖንሲቢሊቲ እኔ እለወጣለሁ ብዬ ካልተቀበልኩኝ
اگر ایلوتم کمیلیتیو افکت نو آرات تاچی نهون آن دست سبیزن و که این نسب ثبابران استی نسب دیگه کال ثبابالن یه لحظه نسب راسین اوکی یه نی درش بیه کاریر کنی یه نسب چون هرگم یه نو یا گرم لوت میمداو لذی نی است نسب این لوت مرامه در لب نه کارشاره ریولوشن اسفل گنال میکنی ادوم خمس هم نام نامت نیتو بیا که هایلس لاسی جمع رو بنگوتر خمس همت بالای نو بنوت است الچو آن دوی متال آن دوی دال سیم متام کذابسوی متال انی آهن میفرام آهن اسمی کت لو میمت آو من دنامی آنو ریلی است اساس بلوت کلامت تان یان دم ویت نبین جمع رو بتنیشو مجمع رول گیزی ترونو استیزین مکرو با استرالیا یال لو تات یال لو حزب استی مکرو آن مهون نه کرفیان تتو یه نی حسابم به آهن حسابو سرشن نفر استیل دگفو مالات مجمع رال بدن آهن یانو مفته میساتن یانو آهن یه نی حساب هی نبر لذا بر استی بهتی دم ویه بسرال سر بزوجی زم بسرشن آن سر بیت کوچ بلن یه نی حساب به من اینت ملکونو کلیلو توی تشریح میارو لاغر نمیاد کمو یه حال لفون سعی هن بزوجیزی هانی لیدرشپ سکیل اچن بات آمی اور رنو بیه ماسون در هول گیزی میمات او لیدر یه حال لفون نمی کوسک کوسک بن درگن ایتان که هن یه دهاری منگست نبر میلو هایلا سلاسی کامو تو باهلا هایلا سلاسی نم بن نهچو یه مت تو بات مسمری تلیه نو هدیگ مت در بزو آمد سیل نبر سل درگن نو ودفیت من نارگنو رای یه حالو ودفیت یه زاری اسرام مستعمت های آمد من مهندم من فرلاگو دروی هنر نگه ته هنر نبر آکی یهون به بهرایرک یکر تام من بابال بت نگر کل نارگو نه بک تاریکیون کازی ودفیت الناس ودفیت من دین نم من فرلاگو ودفیت مایای حزب نو آن دو تلاک آنوم هلی میتال سر زی اسون نه آهن با سمول سکل ما تو میلیان بزو حساب نو تلک اگر نو بلنال پتانسیل لام حزب نو دمو کاینو یهان پتانسیل دگون علت دکم بتم سکزاری آهن اند استرالیا اند ایتالیا کمیتی استیم جمران یه تمی علا کمیتی استی جمرو بال بد بوتاله با سمول سکل با من ملکو لمساله ایتالیا پایان و تاتوش با من ملکو نه این مجمری میچلوت با یه علو بد استیت لمساله ایتالیا پایان و تاتوش مهبر نیان ده چابتر چنو اند هگر کافی ایتالیا و تاتوش مهبر بیکوام با زملک مفته چل مفلا لگه گزل یمیلا تای ملفه هنر یا من طرو مسمر لیونی چلر لکان دالکو بیه اگر و بیه استیت ویالو و تاتوچ سیجمر مجمر یا تسب اسب نستی اسب نلاد یه تلیج ماسابی هن هان بگر وی تو پی مگنت الله میاسف لگات تباله تبلو بات آم بزوسی چو چه هن ببر استی اند اسب نیو وی تو نالش مالات قدرل با اسب در رجت استی خلو ماسابو نیام تا که اسب و چوس دمو بدم یه بسهله یه تسب ببت وی بزوجی زیونات الله من نگر سب سب اسب نیر ناسب و چنی زن من نیرو خزاب فیت کدام بلن یه سب نو یه تمرام مر نبته یا نبب نبته بزونوتی اصلا نبته ناسبی زن هنیدم اند به حال منوبن بازارد دگنو منا آهن سونی نام داستی زنبلو بس میتم تو می نگران سویی و بس لاسب ناسکم تو یه میاد انسان دگم ماستی بوتان نستو اینی بچه زیاگر رجیم آمده اصله هن می بال بات سیستم آلام زیاده اینی آمده هرلندی آن تاسر آمده هن هویم آمستان نو هستاو منی اهل ترونو من دن نوس لمن نگران اگر باک میاد رگو کریدنشال لوی یا لوس یه ز مسمار لی لوی کاتس منی اهلو هولا چنین بن سواسب بتلای یا این تو کات در یه راب براو کاتالن یا این ناس سواسبن یه تشهال سو وچ مهون انشالن من جمرم یان دن دچار با استرالیا با ملبورن لو تسواسبو پرزن دزیو سیدنی میاد لوی ویم نیساز ویل سیال لو من دزیو تسواسبو کذاب و حالا یه هنن کلم مده و حالا کمباین دهانو با یه چابتر رو چند لای هانو لک با استرالیا لیتو پیاروچ استساس وینم آقای بلوی زمود آتی چلان یا اند مسمری مسئله نیال دالگو. SBS. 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 SBS.